ሰላም ጤና ይስጥልን ውድ ተመልካቾቼ፣ ከዚህም ከዚያም ያጠናቀርኳችሁን አስደናቂ ዘገባዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቤት ውስጥ የመቀመጥ ትዕዛዝ የሚተላለፉትን ተኩሳችሁ ግደሉ ተባለ። የፊሊፒንሱ ፕሬዝዳንት ሮድሪጎ ኩተርቴ መንግስታቸው የኮሮና ቫይረስ መስፋፋትን ለማስቆም ያወጣውን በቤት ውስጥ የመቀመጥ ትዕዛዝን የሚተላለፉ ሰዎች ተኩሳችሁ ግደሉ ሲሉ ማዘዛቸው ተሰማ። ፕሬዝዳንቱ ይህን ያሉት በሚጥሱ ሰዎች ላይ የማያዳግም እርምጃ እንደሚወስዱ ባስጠነቀቁበት በቴሌቪዥን በተራጨ መልእክታቸው ነው። ዱተርቴ በቤት ውስጥ የመቀመጥ ትዕዛዝ መተላለፍና የጤና ባለሙያዎች ላይ ማናቸውም አይነት ጥቃት መሰንዘር ከፍተኛ ወንጀል ነው ብለዋል። ፊሊፒንስ ከ2300 በላይ በቫይረሱ የተያዙ ሰዎች የሚገኙባት ሲሆን 96 ሰዎች ደግሞ በኮቪድ-19 መሞታቸው ተነግሯል። ነገሮችን ይበልጥ እየተወሳሰቡ ነው። አሁን በድጋሚ ጉዳዩን አደገኛነት እነግራችኋለሁ፣ አድምጡኝ ያሉት ፕሬዝደንቱ ለፖሊስና ለጦር ሰራዊቱ ያስተላለፍኩት ትዕዛዝ ችግር ተከስቶ ሕይወታችሁን አደጋ ላይ የሚጥል ሁኔታ ከተፈጠረ ተኩሳችሁ ግደሏችሁ የሚል ነው ብለዋል ዱተርቴ። ግልጽ ነው፣ ግደሏቸው፣ ችግር ከምትፈጥር ትሞታለህ፣ እኔ ቀብረሃለሁ ሲሉም ተደምጠዋል ፕሬዚዳንት ዱተርቴ። ፕሬዚደንቱ ይህን መልእክት ከማስተላልፋቸው ከሰዓታት በፊት በፊሊፒንስ መዲና ማኒላ መንግስት ያቀረበው የምግብ እርዳታ በቂ አይደለም የሚል ነዋሪዎች ረብሻ መፍጠራቸው ተሰምቷል። በፊሊፒንስ የሚገኙ የጤና ባለሙያዎችም መገለልና መድሎ እየደረሰብን ነው ስለማለታቸው ሪፖርተሮች ዘግበዋል። ትዕዛዝ ተላልፈው ለሽርሽር የሄዱት የኮሌጅ ተማሪዎች በኮቪድ-19 ተያዙ። የመንግስት ክልከላን ተላልፈው ከቴክሳስ ግዛት ለሽርሽር በአውሮፕላን ተሳፍረው ወደ ሜክሲኮ የባህር ዳርቻ የሄዱት የኮሌጅ ተማሪዎች በኮቪድ-19 መያዛቸው ተነገረ። እድሜያቸው በ20ዎች ውስጥ የሚገኙት 7 ተማሪዎች ከቴክሳስ ተነስተው ወደ ሜክሲኮ የመዝናኛ የባህር ዳርቻ ያቀኑት ከሁለት ሳምንታት በፊት ነበር። ተማሪዎቹ ለሽርሽር ለመሄድ የተነሱት የአሜሪካን መንግስት የኮቪድ-19 ወረርሽኝ ለመግታት ያስተላለፈውን ክልከላ ችላ ብለው ነበር። አሁን ላይ ከ7 ተማሪ በ44ቱ ኮሮና ቫይረስ በደማቸው ተገኝቷል። በቫይረሱ የተያዙት ሁሉም የቴክሳስ ዩኒቨርሲቲ ተማሪዎች ናቸው ሲል ሲኤንኤን የዩኒቨርሲቲውን ቃል አቀባይ ጠቅሶ ዘግቧል። ፕሬዚደንት ትራምፕ ቻይና በአገሯ የተከሰተውን የኮሮና ቫይረስ ወረርሽኝ ቁጥር ቀለል አድርጋ አቅርባዋለች በማለት ያላቸውን ጥርጣሬ ገለጹ። ፕሬዚዳንቱ ይህን ያሉት ብሎምበርግ የዜና ወኪል ቻይና በአጠቃላይ በወረርሽኙ የተያዙና የሞቱ ሰዎችን ቁጥር ዝቅ አድርጋ እንዳቀረበች የሚያሳይ ሚስጥራዊ ሪፖርት ለዋይት ሀውስ መቅረቡን ከዘገበ ከጥቂት ሰዓታት በኋላ ነው። ነገር ግን ፕሬዚደንት ትራምፕ ሪፖርቱን እንዳላገኙ ገልጸው በቻይና በኩል ስለ በሽታው የቀረበው አሃዝ ግን ቀለል ተደርጎ የቀረበ ነው፣ ይህንንም ስል ቀለል አድርጌ ነው ብለዋል። ጨምረውበትም ያቀረቡት ቁጥር ትክክል ነው አይደለም የሚለውን በተመለከተ በቻይና በኩል ሁኜ አሃዙን የማሰላ ሰው አይደለሁም ብለዋል። ቻይና ውስጥ በአሁኑ ጊዜ 81,544 በበሽታ የተያዙ ሰዎች ሲኖሩ 3,316 በወረርሽኙ ምክንያት መሞታቸውን ከብሔራዊ የጤና ኮሚሽን የተገኘ መረጃ ያመለክታል። አሜሪካ የኮሮና ቫይረስ ሟቾች ቁጥር ከ5,000 በላይ ሆነ። በአሜሪካ በኮሮና ቫይረስ ወረርሽኝ ሰበብ ሕይወታቸውን ያጡ ሰዎች አሃዝ ከ5,000 መብለጡን ጆንስ ሆፕኪንስ ዩኒቨርሲቲ ገለጸ። ዩኒቨርሲቲው ቀደም ሲል ባወጣው መረጃ ላይ ባለፉት 24 ሰዓታት ውስጥ ብቻ 884 ሰዎች አሜሪካ ውስጥ በበሽታው የሞቱ መሆኑን አመልክቶ ይህም በአንድ ቀን ውስጥ የተመዘገበ ከፍተኛ የሞት መጠን ነው ብሏል። ከእነዚህ ሟቾች መካከልም የ6 ሳምንት እድሜ ብቻ የነበረው ጨቅላ ሕፃንም እንደሚገኝበት ተነግሯል። በአሁኑ ጊዜ አሜሪካ ውስጥ 216,000 በላይ ሰዎች የኮሮና ቫይረስ እንዳለባቸው የተረጋገጠ ሲሆን ይህም በምድራችን ከፍተኛው ቁጥር ነው። በኮሮና ቫይረስ የተያዙ ሰዎች ቁጥር ወደ 1,000,000 ተቃረበ። በመላው ዓለም በወረርሽኙ የተያዙ ሰዎች ቁጥር ወደ 1,000,000 መቃረቡን የጆንስ ሆፕኪንስ ዩኒቨርሲቲ አሁናዊ አሃዞች ያመላክታሉ። እስከ ዛሬ ንጋት ድረስ በቫይረሱ የተያዙ ሰዎች ቁጥር 937,170 ሲሆን ከእነዚህም መካከል 212,000 የሚሆኑት በአሜሪካ የሚገኙት ናቸው።
ይህ በእንዲህ እንዳለ የሟቾች ቁጥር 50 ሺህ ሊደፍን የቀረው ጥቂት ነው። ዛሬ ንጋት ላይ በመላው ዓለም በወረርሽኙ ሕይወታቸውን ያጡ ሰዎች ቁጥር 47,235 ነው። በአገራት ዝርዝር ደግሞ ከፍተኛውን የሞት ቁጥር ካስመዘግቡ አገራት መካከል የሚከተሉት ይገኙበታል። ጣሊያን 13,155፣ ስፔን 9,387፣ አሜሪካ 5,116፣ ፈረንሳይ 4,043፣ ቻይና 3,316፣ ኢራን 3,036፣ ዩናይትድ ኪንግደም 2,357 ናቸው። የደቡብ ኮሪያ መንግስት ከሁለት ሳምንት በኋላ የሚካሄደው ምርጫ አይሰረዝም አለ። የደቡብ ኮሪያ መንግስት ከሁለት ሳምንት በኋላ የሚካሄደው ምርጫ አይሰረዝም ብሏል። ኮቪድ-19 ወረርሽኝ አገራዊ ምርጫዎችን ጨምሮ በርካታ ነገሮችን ሲያስተጓጉል ቆይቷል። የደቡብ ኮሪያ መንግስት ግን ምርጫው አይሰረዝም ብሏል። እጩ ተወዳዳሪዎችም የምርጫ ቅስቀሳ እያደረጉ ይገኛሉ። የደቡብ ኮሪያ ፖለቲከኞች ከደጋፊዎቻቸው ጋር ከመጨባበጥ ይልቅ ባቡር ጣቢያዎችና ሱቆች በኬሚካል ሲያጸዱ ተስተውሏል። እጩ ተወዳዳሪዎች በወረርሽኙ ስርጭት ሳቢያ ደጋፊዎቻቸውን በአንድ ስፍራ ሰብስበው የምርጫ ቅስቀሳ ማድረግ ባይችሉም በመኪኖቻቸው ላይ ግዙፍ የድምፅ ማጉያ በመግጠም እየተንቀሳቀሱ የምረጡኝ ዘመቻ ላይ ይገኛሉ። የአገሪቱ መንግስት ምርጫው በተያዘለት ሚያዝያ 7 ይካሄዳል ብሏል። በዕለቱም መራጮች ወደ ድምፅ መስጫ ቦታዎች ሲመጡ ጭንብል አድርገው እና ጓንት አጥልቀው መሆን ይኖርበታል። በምርጫ ጣቢያው ተራቸው እስኪደርስ ድረስ 2 ሜትር ተራርቀው መሰለፍ ይኖርባቸዋል። ድምፅ መስጫ ወረቀት ላይ ምልክት ከማኖራቸው በፊት በሳኒታይዘር እጆቻቸውን ማጽዳት እንዳለባቸው ትዕዛዝ ተላልፏል። ሩዋንዳ ከቤት ያለ መውጣት እገዳዋን ለሶስት ሳምንታት አራዘመች። የሩዋንዳ መንግስት የኮሮና ቫይረስ ስርጭትን ለመቆጣጠር ተግባራዊ ያደረገውን ጥብቅ ከቤት ያለ መውጣት ክልከላ ለተጨማሪ 3 ሳምንታት አራዘመው። ይህ የእንቅስቃሴ እገዳ የጀመረው መጋቢት 12/2012 ዓ.ም ሲሆን ለሁለት ሳምንት ይቆያል ተብሎ ነበር። በዚህ መድኃኒት ወይም ምግብ ለመግዛት ካልሆነ በስተቀር ማንም ሰው ከቤቱ እንዳይወጣ እገዳ ተጥሎበታል። በእንቅስቃሴ ክልከላ ወቅት የአገሪቱ ሁሉም ድንበር መግቢያዎች የተዘጉ ሲሆን የሩዋንዳ ዜጎች ብቻ ናቸው ወደ አገሪቱ መግባት የሚችሉት። በሩዋንዳ በአሁኑ ጊዜ 82 በቫይረሱ መያዛቸው የተረጋገጡ ሰዎች ይገኛሉ። አውስትራሊያ የኮሮና ቫይረስ ክትባት ሙከራ ልታደርግ ጫፍ ደርሳለች። የአውስትራሊያ ተመራማሪዎች ውጤታማ እንደሚሆኑ ከፍተኛ ተስፋ በተጣለባቸው 2 የኮሮና ቫይረስ ክትባቶች ሙከራ ማድረግ ጀምረዋል። እነዚህን ክትባቶች የሰራው በኦክስፎርድ ዩኒቨርሲቲ እና ኢኖቪዮ ፋርማቲካል በተባለው የአሜሪካ ድርጅት ነው። ክትባቶቹ በእንስሳት ላይ እንዲደረግ የመጀመሪያ ዙር ሙከራ አልፈዋል። ለዚህም የዓለም ጤና ድርጅት እውቅና ሰጥቶታል። ከዚህ በኋላ ሙከራ ወደ ሰው እንዲሸጋገር ፍቃድ ያገኛል ማለት ነው። ከዚያ ቀጥሎ የአውስትራሊያ የሳይንስ ኤጀንሲ ይህ የክትባት ሙከራ በሰው ልጅ ላይ የሚያመጣውን ውጤት ይመረምራል። ክትባቱ እንዴት ነው የሚሰራው? በምን ያህል ጊዜ እውን ሊሆን ይችል ይሆን? በእርግጥ ሰው ልጅ የክትባት ሙከራ ሲደረግ ይህ የመጀመሪያው አይሆንም። ባለፈው ወር በአሜሪካን በአንዲት ሴት ላይ የክትባት ሙከራ መደረጉ አይዘነጋም። ሆኖም ያ ሙከራ በእንስሳት ላይ የሚካሄደውን ሙከራ የዘለለ ነበር። ይህ የአውስትራሊያ ሙከራ ግን በእንስሳት ላይ የተጀመረ በመሆኑ ውጤቱ አመርቂ ከሆነ በሰው ልጅ ላይ ሲካሄድ ሂደቱ ሙሉ ያደርገዋል ተብሏል። በቅድመ ክሊኒካል ምዕራፍ የሚደረገው ሁሉ እያደረግን ነው የመጣ ነው ብለዋል የጥናትና ምርምሩ መሪ ፕሮፌሰር። በተመሳሳይ በመላው ዓለም ቤተ ሙከራዎች ክትባቱን ለመፍጠር ቀን ተሌት እየሰሩ ነው የሚገኙት። ተመራማሪዎች እንደሚሉት ለአንድ በሽታ መድኃኒት ለማግኘት ዓለም እንዲህ በቅንጅት ሲሰራ ይህ ለመጀመሪያ ጊዜ ነው። በአሁኑ ወቅት ቢያንስ 20 ቤተ ሙከራዎች በተለያየ የዓለም ጥግ በሙከራ ተጠምደዋል። ክትባቱ እንዴት ነው የሚሰራው? የአውስትራሊያ የሳይንስ ምርምር ኢንስቲትዩት እንደሚለው ይህ ሙከራ የተጀመረው ኮሮና በያዛቸው ፌሬቴስ በሚባሉ በትንንሽ አጥቢ እንስሳት ላይ ነው። ፌሬቴስ አይጥና ጥንቸል አዳኝ እንስሳት ናቸው። እነዚህ እንስሳት በኮሮና የሚጠቁበት መንገድ ከሰው ልጅ ጋር ተቀራራቢ ነው። አሁን አውስትራሊያ ሳይንቲስቶች ሊሞክሩት ያሉት የክትባት አይነት በዋናነት 2 መልክ አለው። የመጀመሪያው ቬክተር ቫክሲን ይሰኛል። ይህ ማለት የቫይረሱን ደካማ ቅንጣት ወደ ሰው በማስገባት የሰው ልጅ የበሽታ ተከላካይ ሰራዊት
ወይም ነጭ ደም ሴሎችን ጨምሮ የመልሶ ማጥቃት ምላሽ እንዲሰጥ የሚያነቃቃ ሂደት ነው። ብዙ ክትባቶች በዚህ መልክ ነው የሚፈጠሩት። ይህ የሞከረው ያለው በኦክስፎርድ ዩኒቨርሲቲ በኩል ነው። ሁለተኛው ክትባት በኢኖቪዮ የመድኃኒት አምራች የተዘጋጀው ነው። ይህ ደግሞ ቫይረሱን ሳይሆን የኮሮና ፕሮቲንን ቅርጽና አመል ሞዴል አድርጎ የሚሰራ ሲሆን ሴሎች ቫይረሱን እንዲከላከሉት የሚያነቃቃቸው ይሆናል ተብሏል። ምርምሩ የሚመሩት ፕሮፌሰር ድሪው እንደሚሉት በርካታ መንገዶች እየተከተሉ መሆናቸውን ለስኬቱ እንዲቀርብ ይረዳል። ክትባቱ በምን ያህል ጊዜ እውል ሊሆን ይችል ይሆን? የፊታችን ሰኔ ወር በእንስሳት ላይ የተሞከረው ሙከራ ውጤት ይታወቃል። ያ ስኬታማ ከሆነ ወደ ክሊኒካል የምርመራ ደረጃ ከፍ ይላል። የዛ ውጤት ከታየ በኋላ በብዙ ቁጥር ለመመረት ዝግጁ ይሆናል። ሆኖም ግን የመድኃኒትና ቁጥጥር ሂደት የ18 ወራት የመድኃኒቱን ባህሪ የጎንዮሽ ጉዳት የማጥኛ ጊዜ ይፈልጋል ተብሏል። እነዚህ አሁን የደረስንበት ደረጃ ለመድረስ በተለምዶ 2 ዓመት ይወስድ ነበር ብለዋል ፕሮፌሰሩ የሂደቱን መፋጠን ሲያስረዱ። ለምሳሌ በኦክስፎርድ ዩኒቨርሲቲ እየተሰራ ያለው ክትባት በሌሎች ቤተ ሙከራዎች እየተካሄደ ነው። ይህም የአሜሪካን የአዲስ መድኃኒት አሰራር መመሪያን ለመከተል የሚደረግ ነው። ፕሮፌሰር ድሪው እንደሚሉት አንድ ቤተ ሙከራ ብቻውን አንድ ክትባት ከጅምሩ እስከ ስኬቱ አሟልቶ አያወጣም። የብዙ ባለድርሻ አካላት ተሳትፎ ሁልጊዜም የሚጠበቅ ነው። ፕሮፌሰሩ ክትባቱን የማግኘት ተስፋ ምን ያህል ነው ተብሎ ሲጠየቁ እጅግ ተስፋ የሚሰጥ እንደሆነ ተናግረዋል። በተያያዘ ዜና በካምብሪጅ ዩኒቨርሲቲ ቤተ ሙከራ ውስጥ በስራ ላይ ሳሉ ከቢቢሲ ጋዜጠኛ ጋር ቆይታ ያደረጉት ፕሮፌሰር ጆናታን ሂኔይ የመጀመሪያ ለመሆን እሽቅድድሙ አስገራሚ እንደሆነ ጠቅሰው፣ ሆኖም ግን እጅግ የተሳካ ነገር ይዞ ለመምጣት ጥንቃቄና ጊዜን ይጠይቃል ብለዋል። በዚያ በኬምብሪጅ ቤተ ሙከራ ሌላኛዋ ሳይንቲስት ዶክተር ሬቤካ እንደሚሉት የእርሳቸው ቡድን በዋናነት እየሰራ ያለው በቫይረሱ የአጉሊ መነጽር ምስል ላይ የሚታየው እንደ ጨጎጊት ያለው ወደ ላይ የተሰነቀረ አፍሮ ጸጉር የሚመስለው የቫይረሱን ክፍል ማጥፋት ነው። ይህም አስፈላጊ የሆነው ቫይረሱ ወደ ሰውነታችን ሲገባ ከሰውነታችን ጋር እንዲጣበቅ የሚያደርገው ያ የቫይረሱ ክፍል ስለሆነ ከአካል ጋር እንደ ጨጎጊት ካልተጣበቀ ደግሞ ጉዳቱ በማድረስ ኃይሉም ይመነምናል ብለዋል። ውድ ተመልካቾች፣ ከዚህም ከዚያም ያሰባሰብኳቸውን አስገራሚ ዜናዎች እነዚህ ነበሩ። የዜናዎቹ ምንጭ ቢቢሲ አማሪክ ነው። እንግዲህ ስተከታተላችሁ አመሰግናለሁ። በሌላም ጊዜ እንግዲህ እንደ ስብሰብ እያረኩኝ በኮሮና ቫይረስም ሆነ በሌሎች ዜናዎች ጋር በተያያዘ አስደናቂና ጠቃሚ መረጃዎችን የማቀርባላችሁ ይሆናል። መልካም ጊዜ። ቻው።